ድሬቲዮ ሚዲያ በጥቅምት 21 2011 ዓመተ ምህረት በለተረቡ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦስትሪያው መራሄ መንግስት ሰባስቲያን ኩርዝ ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦስትሪያ መራሄ መንግስት ሰባስቲያን ኩርዝ ጋር በበርሊን ተወያይተዋል። ጠቅላይ ሚኒስትሩ ከቻንስለሩ ጋር የተወያዩት በጀርመን እያደረጉት በሚገኘው ይፋዊ የስራ ጉብኝት ጎን ለጎን ነው። መሪዎቹ በሁለቱ አገሮች የጋራ ጉዳዮች ላይ የተወያዩ ሲሆን ቻንስለር ኩርዝ በአዲስ አበባ ጠቅላይ ሚኒስትር ዶክተር አብይ ደግሞ በቪየና ጉብኝት እንዲያደርጉ ግብዣ አቅርበዋል። የሁለቱን አገሮች ግንኙነት ወደ ላቀ ደረጃ ለማድረስም ሁለቱም መሪዎች የጉብኝቱን ግብዣ መቀበላቸውም ተነግሯል። ጠቅላይ ሚኒስትር ዶክተር አብይ በጀርመን እያደረጉት በሚገኘው የስራ ጉብኝት በበርሊን በተከፈተውና የአፍሪካን ኢኮኖሚ ድጋፍ በማድረግ ላይ የሚያተኩረው ቡድን 20 አገራት ኢኒሼቲቭ ኮምፓክት ዊዝ አፍሪካ ስብሰባ በመሳተፍ ላይ ይገኛሉ። በዛሬው ዕለትም ከተለያዩ የአውሮፓ ሀገራት የመጡ ኢትዮጵያውያን የሚሳተፉበት ዝግጅት በፍራንክፈርት የሚካሄድ ሲሆን ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን በማንሳት ውይይት ያደርጋሉ ተብሏል። የዘገባው ምንጭ ኤፍቢሲ ነው።